ሰላም ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ያ ቪዲዮ ምንድነው? እንዴት አድርገን የቴክኖ F1 የቻርጅ ኮኔክተር በቀላሉ መቀየር እንደምንችል ነው ማሳያችሁ ማለት ነው። ቻናል ሰብስክራይብ ካላደረጋችሁ አሁንም ሰብስክራይብ በተን በመጫን ቤተሰብ እንድትሆኑ ጠይቃለሁ። በተጨማሪ ደግሞ የቪዲዮ ላይክ ማድረጋችሁን አትርሱ። ኮሜንት ላይ የምትጠይቁትን ጥያቄ ፈለጋችሁትን ጥያቄ ጠይቁኝ። እኔም እያንዳንዱ ኮሜንቶች እያየሁ ለመመለስ ዝግጁ ነኝ። ስለዚህ አሁን ወደ ቪዲዮ እንሄዳለን ማለት ነው። እስከ ቪዲዮ መጨረሻ እንድትከታተሉኝ እጋብዛለሁ። ይመቻችሁ። መልካም ጊዜ